تفترو يسولج عمنو يميك قبلون بتكارانيو لما من يميك بدوناتوچن بيجزيو تاس ملك تعلج كان زي مكاكل بنسات بتوعتنا بسولج فت أطرلاي إنجدانا ليتعلو جت توچن ما سايتوم أي كارينو نجرجن بسولجوش لاي يميك فترو يكستد كليلو يتلينا نرجمان النهضيات يميك قطر بتعقد أميم كفتينانو يونجي بسلت أنو عالم بزيدات استئمتنا تصفي لاتشوم متبالو زاريلاي عالمن ببزوي لوتنا يبلت بسولجو چامروست توداج النتيا ترفتن سن ملكة دغمو ينبرو عم ملكاكوتو چنهولو يسبرهونو ناقين يوالن كنزي مكاكل تولد أمريكاو نيك فويتشيج تتكاسيون من المنقوان سيولد جمرو اقرنا هجباينو روم بانك اكي نقرنا بوانا ايجل ميتبالون بمادرق عالمن اياس دمم ايقينيال It's an overworked word, but there's no other way to describe Nick Vujicic. He really is inspiring. Nick was born without arms or legs. Everybody's going through something. You know, we're all going through something, just my pain is a bit more visible than yours or somebody else. When that clicked, it was like a light bulb when, you know, just flashed in my brain. I'm like, hey, now life I see as an opportunity. ወደ ሀገራችን سنመለስ ደግሞ የዚህ ሐሳብ መነሻ የሆነችን ዲላ ከተማ ላይ ያገኘናት ባለ ታሪካችን ወይዘሮ አበባ ገላው 9 ወር በሆዷ ተሸከማ የወለደችው ልጅ ተፈጥሮ የሰጠችው ጣ ሆኖ የጭንቅላቱ አፈጣጠር ከመደበኛው ያፈጣጠር ሁነት የተለየ መሆኑ ነው። ዶክተሮች ሲኖግራፊ ያዩኛል ያልነገሩኝም እንዲነው አላሉኝም። ለወልድ በቃ 9 ወር እንጨርሽ ለወልድ አካባቢ ስታይ ጭንቅላቱ አቋጥሯል ምናምን አት ሲወለድ እንደዚያ ሆኖ ሳይ በጣም ነው በቃ ጌታ ሆይ ታኖረዋለ ይኖራል ልጄ ብዬ ነው የደመደምኩኝ። ያው እግዚአብሔር ይመስገን እስካሁን አለ። እንግዲህ ጭንቅላቱ የተፈጥሮ ነገር ነው ከፈትም ይተካል ከመቶ 10 እንዲ ስለሚከሰት ጸሎት ነው ያለኝ አንደኛው ዶክተር። ዛሬም ድረስ በማህበረሰብ ውስጥ ያለው የተሳሳተ ሳቤ ተፈጥሮ በሰጠችው ጸጋ የሰው ልጅ እንዲሳቀቅና የማህበረሰቡን አመለካከት እንዲፈራ ከማድረግም ባሻገር በርካታ ህጻናት እንዲደበቁ በቤተሰቦቻቸው እንዲጣሉና አለፍ ሲልም እንዲገደሉ የሚደረግበት ጎጂ ባህላዊ ድርጊት እንዲስፋፋ አድርጓል። ነገር ግን የዚህ ልጅ ተፈጥሮ ባለቤት የሆነችው እናት ከማህበረሰቡ የሚደርስባትን መገፋትና ችግር ተቋቁማ ልጇን ማሳደግ ላይ ትገኛለች። ሲወለድ በርግጥ 3 ቀን አትታቀፊውም ተብዬ ነበር። እንኳን 3 ቀን 3 አመት ሆኖታል። ለዚያ ግን የእግዚአብሔር ነው የሚወልደው የእግዚአብሔር ስራ ነው ያሚን ብዬ ተቀብያለሁ። ከህብረተሰቡ ለመንግስት ስጭና አንቺ ጥፊ ሂጂ ነይና ሳይሽ አስቀምጠሽ ጥፊ ሁሉ ያለኛል። እግዚአብሔር ለምን ሰጠኝ ለኔ? እኔ ሊፈትነኝ ሊሆን ይችላል ለምን እጥለዋል? እኔ እጥላውትን ማን ይወስዳል? ስለዚህ ለኔ ስካለው ድረስ ይጆክ ቀመጣለሁ አሳድጋለሁ። ምንም እንኳን ያልጠበቀችውን ክስተት ያስተናገደ ቹ ወይዘሮ አበባ ገላው ያላት የኢኮኖሚ ጥረትና ባለቤቷን ጨምሮ የቅርብ የምትላቸው ሰዎች ካጠገቧ መራቅ ህይወቷን ፈታኝ እንዳደረገባት ታነሳለች። በተለይ የልጇ ከተለመደው የተለየው የጭንቅላት አፈጣጠር በርካታ ጫናዎችንም እንድታስተናግድ አስገድዷታል። ከልጁ ጋር መስራት አልቻልኩም። ልጁን ይዤ ደግሞ መራመድ መንቀሳቀስ አልችልም። ለዚያ ትከሻዬን ሁሉ ያማመኝ ስለሆነ በጣም መያዝ ስላቃተኝ እንደገና ደግሞ ችግር የሆነብኝ እንደነው ቤት ከቤት ክራይ ውጪ እየተባልኩኝ ነው የሚከፍልልኝ ባትየው ነበር። አሁን በቃ አልከፍልም በእኛ ስም እንዳታስጠሪው ስላሉ ካዱ። ለዚያ በቃ አንከፍልም በቃ ምን አባሽ ታመጫለሽ እንደዚያ ስለተባልኩ ማልቀሼ ዝም አልኩኝ። ዲራቂ ያለ ሰው ሲመጣ በወሬ የሚሰሙ ተም ሲመጡ ደብቃለሁ እንዲታይም አልፈልግም። ለምን ሱም የሚሉት ንግግር ስለሚበዛብኝ ደቃል ብዙ ነገር ተብያለሁ። በቃ በጣም በቤተሰቦቹ ደረጃም ብዙ ነገር እናትየው የኔ ስራ ነው እንደዚህ ነው የኔ እርግማን ነው ሁሉ ብለውኛል። የሰዎች የተለየ ተፈጥሯዊ ሂደት ባለማችን የተለመደና በተለያዩ ቦታዎች ላይ ተዘትሮ የሚታይ ገጽታ ነው። እንደ ስነ ልቦናና የህይወት ክህሎት አሰልጣኙ አቶ አብርሃም ገለጻ ደግሞ ይህን መሰል ተፈጥሮ በአለማችን ይበልጥ ትኩረትን የሚስም መሆኑን በማንሳት ነገር ግን በሀገራችን ያለው አመለካከት ከዚህ ተቃራኒ መሆኑን ያነሳሉ። በሌሎች ዓለማት ብዙ ጊዜ እንደውም እነዚህ ሰዎች የበለጠ ትኩረት የመስጠትና ትኩረት ይስባሉ። የሚዲያዎችንም ይሁን የሰዎችን የቤተሰቡን ትኩረት ይስባሉ። ግለሰቦችም ከዛ ራሳቸውን ችለው በጣም ከፍተኛ ደረጃ ላይ ሲደርሱ ነው የምናየው። ለምን ያን ያመጣው ነገር የቤተሰቡ ስነ ልቦና ጠንካራ መሆኑ። ወደኛ ሀገር ደግሞ ስንመጣ ከባህልም ከምንም አንጻር በተለያየ መንገድ ተሳሰርን የተለያየ ባህል አለ። ነገር ግን እነዚህ ባህሎቻችን እነዚህ ነገሮች ሊያባታቱልን የተሻለ ፍረት እንድንሰጥ ያደረጉን አይመስልኝም። የአይነቱ የተፈጥሮ ገጽታ በየትኛውም ሰው ላይ ሊከሰት የሚችል የህይወት አንዱ አካል እንደሆነ የሚያነሱት የስነ ልቦና ባለሙያው ማህበረሰቡ በግንዛቤ ጥረት በሚያደርገው ማክለል የብዙ ወላጆችና ህፃናት ስነ ልቦና እንዲጎዳም እያደረገ እንደሆነ ያነሳሉ። አንድ ልጅ 3 እግር ቢኖረው በኢትዮጵያ ደረጃ እርግማን ነው ማአት ነው።
ነው የቤተሰቡ ችግር ነው ስለዚህ መጀመሪያ ነው የማንሰነ ልቦና ነው በጣም የሚጎዳው ከልጁ ስለ ልቦና ይልቅ የቤተሰቡ ስለ ልቦና ይጎዳል ቤተሰቡ የመሸማቀቅ የማፈር የበታችነት ስሜት የመሰማት የጥፋተኝነት ስሜት በምንም ነገር በየትኛውም ቤተሰብ ላይ ሊፈጠር ይችላል የእፍረት ስሜትና የበታችነት ስሜት ወደ የበታችነት ስሜት በተሰማቸው ቁጥር ለዛ ነገር ይዳረገን ደግሞ ከዛ ቀጥሎ ወዴት ይላል ለዚህ ነገር ይዳረገን ይሄ ልጅ ነው ስለዚህ ይሄ ልጅ እኮ ሰው ካላየው የበታች አድርጎ አያየንም እኛን አይንቀንም እኛን ወን ጥፋተኛ ኃጢአተኛ አያደርገንም ስለዚህ ምን እናደርገው ልጁን ገለልና አድርጎ ከዛ በኋላ በር መዝጋት ይመጣል ግቢ መቆለፍ ይመጣል እግርና እጅ በሰንሰለት ማሰር ይመጣል ዛሬ ላይ በዚህነት ውስጥ ያለፉ በርካታ ህፃናት አድርገው ዓለምን እየቀየሩና ስመጥር ይሆኑ እንዳሉ ያነሱት የስነ ልቦና ባለሙያው በእኛ ሀገርም ትኩረት ሊሰጠውና በግንዛቤ መፍጠሩ ዘርፍ ሊሰራ ይገባል ይላሉ ትልቁ ነገር ግን የሚጀምረው ልጁ ተወልዷል በቃ ልጅ ነው ሰው ነው ተወልዷል ብሎ መቀበል አለበት ይሄ ነገር በማንም ሰው ላይ ሊከሰት የሚችል የተፈጠረ ሁኔታ ነው ስለዚህ ዛሬ ያገለልነው ነገር ነገ ተመልሶ ወደኛ ላይ ሊመጣ ይችላል በማንም ሰው ላይ ሊከሰት የሚችል የተፈጠረ ክስተት ስለሆነ ሰዎች ላይ ጣት ከመንጠቁም ይልቅ የመፍትሄው አካል ሆኖ ነው እንደግፋቸው አምጪው ትምርት ቤት ያለን ሰዎች ልጆች በአካል ተለየ ተፈጥሮ ቢኖራቸው ወደ ትምርት ቤት አምጧቸው ቢያበረታታቸው አምጡኛ ጋር ቅናሽ አለ በቅናሽ እናስተምራለን በነፃ እናስተምራለን ሌሎች ሰዎችም አቅም ያላቸው ሰዎች በዚህ ነገር ላይ ቢሳተፉ እና በተፈጥሮ የተለየ አይነት ቅርጽ ወይም የተለየ አይነት አካላዊ ፍጥሮ ይዞ መወለድ ኃጢአትም አይደለም ልጆችንም የሚያስኮንን አይደለም እና ይሄንን አስቦ ሁሉም ሰው በግንዛቤ ውስጥ አስገብቶ ቤተሰቦችም አመለካከታቸውን ቀይረው ልጆቻቸውን ይንከባከቡ።